ሰላም የተወደዳችሁና የተከበራችሁ የቪዥን ቲዩብ ቤተሰቦች እንደምን ቆያችሁ? እንደምን እስከዚህ ሰዓት ደረሳችሁ? በያላችሁበት ሰላማችሁ ብዝት ይበልልኝ እያልኩ ዛሬ ወደ 30 ደቂቃ ምናምን አካባቢ የምትፈጅ አንዲት ቪዲዮ ሰራላችኋለሁ ማለት ነው። ስለዚህ አብራችሁን ቆዩ። በጣም ደስ የሚል ቦታ ነው ማስጎበኛችሁ። ያው የቱር ጋይድ ነኝ ማለት ነው ዛሬ። ስለዚህ ያው ክፍያውን እያሰባችሁበት ትንሽ ዶላርም ወደድ ስላለ ዶላር በደንብ እንፈልጋለንና በዶላር መክፈል ለምትፈልጉ ኦኬ አካውንት ላስቀምጥ። ኦኬ ጉድ ኤኒዌይስ ዛሬ ያለሁበት ቦታ በጣም ደስ የሚል የሚያዝናና የሚያፍታታ ንጹህ አየር የምናገኝበት ቦታ ነው ማለት ነው። በእውነቱ በጣም ደስ ይላል። ያው ብቻዬን በሆንም እየተፍታታሁበት ነው ማለት ነው። ያው እንግዲህ እኔ ጋር የተጠራቀመ ቆሻሻ ካርቦን ዳይኦክሳይዶችን በንጹህ ኦክሲጅን ከነዚህ እጽዋቶች ለመቀበል ነው ማለት ነው። እዚህ ቦታ ላይ የሄድኩኝ ያው እንደሚታወቀው የኛው ቆሻሻ ማለትም ካርቦን ዳይኦክሳይድ እጽዋቶች ይፈልጉታል። በተቃራኒው ደግሞ እኛ የማንፈልገውን ጽድጃ ካርቦን ዳይኦክሳይድ ለነሱ ከሰጠን በኋላ እነሱ በበኩላቸው ደግሞ ለኛ የነሱን ጽድጃ ወይ ደግሞ የነሱን ቆሻሻ እንካችሁ ይሉናል ማለት ነው። ይሄ ምንድነው? ኦክሲጅን ማለት ነው፣ ንጹህ አየር ማለት ነው። ስለዚህ ጥሩ ማለት ለህሊና እርካታን የሚሰጥ ላይን ደግሞ ጥሩ ምግብ የሆነ ቦታ ነው ማለት ነው። የተለያዩ አትክልቶች አሉት እንደምታዩት እዚህ ጋር ሙዝ ነው እንሰጥ። እሺ መልሱን ለእናንተ እነዚህ ዘንባባዎች አሉ፣ ሌሎች እነዚህ ዛፎች አሉ፣ ግራር አሉ። ወደዚህ አለፍ ስትሉ ደግሞ ቄጠማዎች፣ ሳሮች ምናምን አሉ። ከዛ ደግሞ ከዛፎቹ በዘለለ ደግሞ ሰው ሰራሽ ሐይቅ አለ ማለት ነው። ያው እዛ ጋር መቼም ሐይቅ ሲባል እናንተ የምታስታውሱት አሳ ለመብላት እንደምታስቡ አልጠራጠርም፣ ተስፋ አደርጋለሁ ማለት ነው። ያው እንግዲህ አሳን መብላት ስታስቡ ዘንዶንም ማሰብ አለባችሁ። አሳ ጎርጓሪ ዘንዶ ያወጣል አይደለም የሚባለው እና አደራ ዘንዶ እንዳታወጡት። ስለዚህ ቀጥዬ የማሳያችሁ ይሆናል። ኤኒዌይስ በጣም ደስ ብሎኝ ነው ማለት ነው እዚህ ቦታ የሄድኩት ያረፍኩት። ስለዚህ ያው እጋብዛችኋለሁ፣ ተጋበዙልኝ። በተለይ ደግሞ ቤት ላይ ለምትውሉ ውሏችሁን፣ አዳራችሁን፣ ብዙ ህይወታችሁን ወይ ላይፋችሁን ቤት ውስጥ ጣራ ላይ፣ ግድግዳ ላይ የተመሳሰሉ ነገሮች ላይ ሰቅላችሁ ደግሞ ለምታሳልፉ ይሄ ጥሩ ምልከታ ይሆንላችኋል ብዬ አስባለሁ። ሶ ኤንጆይ ኦኒት። ይሄው እዚህ ጋር የሰው ሰራሽ ሐይቅ አለ። ትንሽ ሰፋ ያለች ነች። ሰው ሰራሽ እስከሆነ ድረስ ለወደፊት የምታድግ ነገሩ ጅምር ነች ማለት ነው። እንደጀመርነው እንጨርሰዋለን ማለት ነው። ስለዚህ ኤኒዌይስ በጣም ፈታ የሚያደርግ የሚያዝናና ቦታ ነው ማለት ነው። ስፔሻሊ ደግሞ ካፕል ብንሆን ደግሞ ብትሆኑ ይመረጣል ማለት ነው። ያው ፍቅርን ይሄን እየተመለከቱ ጀስት ፍቅር እንደዚህ እንደሆነች ውብ እንደሆነች በልብ የምትቀመጥ በውስጥ ደግሞ እንደዚህ ውብ ሆና ጽድት ጥርት ብላ የምትታይ ነገር እንደሆነች ለመገላለጽ ጥሩ ነው ብዬ አስባለሁ ማለት ነው። እና ቃሌን ተደስቼበታለሁ። እናንተም እንድትደሰቱበት ስለፈለኩ ነው። እኔ ዘና ያደረገኝ ነገር እናንተም ዘና ያደርጋችኋል ብዬ አስባለሁ። ያው የተለያየ ነው እንግዲህ እኔም አየሁት እናንተም አያችሁት። ልዩነቱ ምንድነው? እኔ በአካል ቦታው ነኝ፣ እግሬም እዛው ነው ሙሉ አካሌ። እናንተ ደግሞ በህሊናችሁ በርቀት ትመለከታላችሁ ማለት ነው። ሁሉም ነገር በአይናችን ስለሆነ የምንመለከተው የምናየው አይናችን የገባ ሁሉ ወደ አእምሯችን መግባቱ አይቀርምና ጥሩ ነገር ወደ አይናችን ስናስገባ አእምሯችን ጥሩ ነገር
ያገኛል ማለት ነው። ጥሩ ነገር ይመገባል ማለት ነው። ጥሩ ነገር ከተመገበ ጥሩ ነገር ካገኘ ደግሞ ያው ጥሩ ነገር መልሶ እንደሚያወጣ አንጠራጠርም ማለት ነው። ስለዚህ ያው እንቀጥላለን ለ25 ደቂቃ በኋላ እንቀጥላለን ማለት ነው። ውሏችንን እዛ አድርገናል። እናንተም በትዕግስት እዚህ ጋር አብራችሁ ቆዩ። ያው እንግዲህ ከተመቻችሁ ላይክ፣ ሰብስክራይብ፣ አዲሶች ሰብስክራይብ፣ ነባሮች ደግሞ ሼር ይጠበቅባችኋል ማለት ነው። ወደፊት እንደዚህ ጥሩ ጥሩ ቦታዎችን እንዳሳያችሁ እንዳስጎበኛችሁ ከፈለጋችሁ ስለዚህ ይህ ቻናል የጋራችን እንዲሆን እንድንሰፋ እንድንስፋፋ ጥሩ አጋጣሚ ጥሩ እድል ነው ማለት ነው። ስለመጣችሁ ስለጠየቃችሁን ግን እናመሰግናለን ማለት ነው። አሁን ደግሞ ቦታውን ከማሳየት አብረን አልፎ እንቆያለን ማለት ነው። አብረን እንቆያለን። ያው ቦታውን ፍቅር ስለሆነ የፍቅር ግጥሞችን ያካፈልኳችሁ አብረን እንቆያለን ማለት ነው። ሌትስ ጎ። ከፍቅር በላይ አፍቅሮኛል እያልሽ ያወጋሽው ወሬ ስንት ጆሮ አልፎ ከኔም ደርሷል ዛሬ። በኔ መውደድ ታስሮ መላወስ ከብዶታል። ያልሽውም ንግግር ከጆሮዬ ገብቷል። ከራሴው ሳትሰሚ ሳታውቂው እርግጡን የብብትሽን ጣልሽ ስታልሚ ቆጡን። ሁሉን ሰምቻለሁ ማን ምንስ እንዳለኝ አንቺ አፍ እንዳለሽ እኔም ጆሮ አለኝ። ምንም ይሁን ምንም ስሜን ስላጠፋሽ አላዘንኩብሽም። እውነቱን ግን ይህ ነው እኔ አላፈቅርሽም፣ እኔስ አልወድሽም። እርግጥ ነው አልክድም ከቤትሽ ፊት ለፊት ከዋርካው ጥላ ስር ሁሌ እቀመጣለሁ። እድል ያልቀና አይለት ያላየውሽ እንደው ጭንቄን አመጣለሁ። ያየውሽም ከሆነ እንደረጋ ወተት በደስታ እናጣለሁ። እርግጥ ነው አልክድም ያ የሰፈራችን ጠብደል ጎረምሳ በጨዋታ መሃል ሲሰድብሽ ስሰማ በጣም ተናድጄ ፈንክቼው ሮጫለሁ ጠብቄ ጨለማ። ደግሞም የሆነ ጊዜ በመንገድ እያለፍሽ አንዱ ጓደኛችን የለከፈሽ ለታ ደግሞ ደም ፍላቴ መጥቶ አዝንቤበታለሁ የቡጢ ጋጋታ። እርግጥ ነው አልክድም ሳገኝሽ ስቄያለሁ፣ ሳጣሽም ከፍቶኛል። አንቺ ብቻ እያየው በመንገድ ሳቀናም ስልክ እንጨት ገጭቶኛል። ትረፍ ሲለኝ ከላይ መኪናም ስቶኛል። እርግጥ ነው አልክድም ጎኔና ፍራሽ የገጠሙ ጊዜም በህልሜ አይሻለሁ። ስምሽን ሲጠሩት የጠሩኝም መስሎኝ ስንቴ አቤት ብያለሁ። አዝነሽ ያየው ቀንም ደግሞ እንባም አልቅሻለሁ። ይህንም አልክድም ምንም ቢሆን ምንም እኔ አንቺን አልወድም። አፍቅሮኛል ብለሽ ስሜን ስላጠፋሽ አላዘንኩብሽም። እውነት ስሚ አላፈቀርኩሽም። ይህ ፍቅር አይደለም፣ ይህ መውደድ አይደለም። ለጓደኛሽም ዳግም ስታወቂ ከዚህ የተሻለ ሌላ ቃል ፈልጊ። አፍቅሮኛል ብለሽ ፍቅሬን አትግደይ። ከፍቅር በላይ ነው ያፈቀረኝ በይ። ከፍቅር በላይ ነው ያፈቀረኝ በይ። ከመውደድ በላይ ነው የወደደኝ በይ። ፍሮም ሄኖክ ብርሃን። ላጣሽ አካባቢ ልብሽ እግር አውጥቶ ከመሄዱ በፊት ዳዴ ላይ ያለ ስለመሸፈትሽ ሲሰጠኝ ምልክት እንዴት ነህ ስትይኝ አጥቼሽ አልኖርም ብዬ የመለስኩት ምልክት ይሁንሽ ያን ጊዜ እንደነበር መሞት የጀመርኩት እንጅማ የሚኖር እንዴት ነህ ስትዩ አጥቼሽ አልኖርም እንዴት ይላል ፍቅሬ። መልስና ጥያቄ የተጣጡ ቀን ነው
የመሞት ጅማሬ። ይህ ጥያቄሽን ተመልከችው መልሴን። ምልክት ይሁንሽ መሄድሽን ሳውቀው እኔ ማነከሴን ላጣሽ አካባቢ ጸሎት ማላውቀው እኔ መጸለይ ጀመርሁኝ። ከጸሎት ቤት ቆሜ አላውቅም ነበረ ምን እንደጸለይሁኝ። እጸልያለሁ ስል ምጸልየው ሳጣ ምልክት ይሁንሽ የሕይወቴ ቤት ሄጄ ወደ ሞት ስመጣ እንጅማ ለሚኖር ለመጸለይ ሄዶ አይጠፋውም ጸሎት የሞቴ መንገድ ነው የምለው እያለኝ ምንም አለማለት። ውይ ሞት ይርሳኝ ሳልነግርሽ ረስቼው ነበር። ሞት አይረሳም እንጂ መሞቱን ለሚኖር። ከጸሎት ቤት ስሄድ ጸሎቴን ላደርሰው ሞቶ ነው መሰለኝ አንድ የማላቃቸው ሰዎች ከበውት ሲያለቅሱ። ሁለት ሞት አለ አንድም በስጋ ነው አንድም ነው በነፍሱ ብሎ ሲያጽናናቸው ይሰማኛል ቄሱ። ስጋ ለበስ ሁሉ በስጋ ሞት ያልፋል፣ በነፍስ መሞት ግን ከመሞት ይከፋል እያለ አልቃሹን ሲያጽናና አሳቀኝ። እኔ አንቺን አጥቼ ብዙ ሞት እንደ ሞትኩ ቄሱ መች አወቀኝ። ካጣውሽ በኋላ እስካጣሽ ቀን ድረስ አጥቼሽ አልኖርም በማለት ብቆይም ብዙ ጊዜ ሞቼ ስኖር ብታይኝም ዛቻ አልነበረም። አዝነሽ እንድትቀሪ አልነበረም ላስርሽ። ሞቼም አይደለም አጥቼሽ አልኖርም ብዬ ነገርኩሽ። በእርግጥ እንዳሰብሽው ራሴን አጥፍቼ ሞቼ ባልቀበር ካጣውሽ በኋላ ስኖር የምታየው አሟሟቴን ነበር። ሳጣሽ የሞትኩት ሞት ሲኦልም ገነትም እኩል ሳት መንገድ መገኘት። ሁለቱንም ሞቶች ብዙ ጊዜ መሞት በግማሽ ረክሶ በግማሽ መቀደስ። እያዘኑ መሳቅ እየሳቁ ማልቀስ። እሬትና ማርን እኩል ሰዓት መቅመስ። የቁም ሞት ያልሆነ ወይ ደግሞ የስጋ ወይም ደግሞ የነፋስ በማይነጥፍ ሞት ውስጥ እየሞቱ መኖር እንደ ጅረት መፍሰስ። ሞቶ መመቻ ላይ መድረስ። እንዲያው ነው የሞትኩት። ሮም በላይ በቀለ ወያ። አላችሁ ቤተሰብ አላችሁ? አለን። እንዴት ነው ግጥሙ? እየተመቻችሁ ነው? እሺ እንቀጥል። የጣትሽ ቀለበት ልክ እንደ መጦልወል ቆሞ እንደ መፋዘዝ ደግሞ እንዳለበት ነፋስ በምድር መቅበዝበዝ። የልቤ መሰበር የመንገዴ ማጠር የኔነት መጉደል የጉዞዬ መግደል። መራመድን ችሎ መንገድ ካላወቀ ሳይሻል አይቀርም አካል የጎደለው መድረሱን ያወቀ። ያለምኩት ያቀድኩት ይሆነኛል ያልኩት በኔና አንቺ ነበር መንገድ ያበጀሁት። ጭራሽ ይሄ ነበር ቃሌ ይሄ ነበር ስቃዬ። አለሽ ባልኩበት በር በመንገዴ ሳጣሽ ምነው ይሄ ነበር ቃልሽ ይህ ነበር ሸክሜ ይህ ነበር ህመሜ። መንገዴን መተውሽን ባለማወቅ ማወቅ ጥያቄ መሰለሽ ምነው ነበር መልስሽ። በኔ ህይወት አንተ ምን ገብቶህ ተገኘህ? በኔ መንገድ አንተ ምን ስትሆን ተገኘህ? ምን አገባህ ነበር ስላቅ ንግግርሽ። ይህ ነበር መልስሽ ጥያቄ መሰለሽ። ልክ እንደ መጥወልወል ቆሞ እንደ መፋዘዝ ደግሞ እንዳለበት ነፍስ በምድር በመቅበዝበዝ። ይህ ሊሆን ታሪኬ ይህ ሊሆን ህይወቴ። ጣትሽ ሲያረዳኝ በቀለበት ታስሮ ቃል አለኝ ከሌላ ጭራሽ ለሚል ልብህ ምን መልስ የሚሰጠኝ እያለኝ ከለላ። ግራ ጎኔን ሞልተሽ በነቀፈ አፈር ጥለሽኝ ብትሄጂም የጣትሽ ቀለበት ርቀሽ የመሄድሽ ርቀቱን ቢያርቅም ጥሎት ያለፈውን ቆሞ እንደመጠበቅ ነጎድጓዱን አዝሎ እንደሚጮህ መብረቅ። ስጋዬ እስኪደቅ አጥንቴም እስኪረቅ ቅዠት የሚመስል ህልሜን ተሸክሜ እጠብቅሻለሁ በመንገዴ ቆሜ። ህይወቴ ለመቆየት ሳይሆን ውዴ ለመዋብ ነው። መተሽ ስለመልም
መንገዴ ለምለም ነው፣ መንገዴም ለምለም ነው። ዛሬና ሚስቴ ወንዙ ዳር ቁጭ ብለሽ ከሩቅ እያየውሽ ሆዴን ባርባር አለው። ከሰው ጋር አየውሽ ለእኔ ታማኝ ነበርሽ ምን እንዳስነኩብኝ በሰንበት ውሃ ቀጅ ማንስ ነው ያየብኝ። ዘርቼ ስመለስ በቆሎና ስንዴ ፍቅሬን ተቀማውኝ በገዛ ዘመዴ። እንደው ተቃጠልኩኝ እረ አልቻለም ሆዴ ምንም ላጠቅም ነው ዘመድ መዛመዴ። በቆሎ በቀለ ስንዴውም በቀለ የልጅነት ፍቅሬ ውሃ ሆኖ ቀረ። ፍቅሬን ስፈልግ ጫካ ለጫካ አየውኝና አንድ ከርታታ አስቆምኩትና ስንረታታ ወዲያ ወዲህ ስትል ስትመላለስ አይተሃት ይሆናል ሚስቴን ትድረስ ወዲህ ግድም ትሁን ወዲያ ግድም ትሁን እኔ አላየዋትም እባክህ አንተ ሰው አይተሃት ከሆነ ቀልቤን ልመልሰው ብዬ ስጠይቀው ብሎ ነገረኝ አላየዋትም። መልሱም ነበር የማያዳግም ሌላ ጥያቄ ገና ሳልደግም ስቆብኝ ሄደ አይቶኝ በመገረም። ያበድኩ መስሎት ነው አልፈረድኩበትም። ፍቅር ምን እንደሆነ አልደረሰበትም። ፍቅር ምን እንደሆነ አልደረሰበትም። ኦኬ አለን ፀሐይ ነሽ አንቺ የጨለማ ንግስት አንቺማ ኮከብ ነሽ የሰማዩ ውበት የጉም ቁንጅና ምንጭ ጨረቃ ነሽ አንቺ ሰምና ወርቅ ነሽ የኔታ ፍቺ የወንዞች ሸለቆ ፏፏቴ ነሽ ለኔ የወፎች ዝማሬ የምትፈጭ ቅኔ። ብዘርፍሽም ብውል አንቺን ብደረድር ስጽፍሽም ባድር ስላንቺው ብቀምር ነግቶብኝ ይመሻል መች ጨርስና ብዕር ተመልጦልኝ ብጽፍ ያንቺን ዝና። እኔማ ባነባ አልጨርስሽ መጽሐፍ ነሽ እኔማ ባነብ አልጨርስሽ መጽሐፍ ነሽ ድርሰት ነሽ። ስደግምሽ ውላለሁ ስደግምሽ አድራለሁ ልክ እንደ ዳዊቱ አንቺን አጠናለሁ። አንቺማ ያንደበትሽ ቃና ይመክራል ይገስጻል እንደ ፀሐይ በርቶ ሰፊው ቤተ መጽሐፍ በውስጥሽ ተሰርቶ እና የምሁራን ምንጭ ለሆነው አንደበትሽ የቅኔ ጋጋታ ላጸዳው ቃልሽ ልብን ተስፋ ሞልቶት በሚኖረው ፍቅርሽ አፈቅራለሁ በይኝ ደጋግሜ ልስማሽ ሁኝልኝ የኔታ ለኔው ለተማሪሽ ሁኝልኝ የኔታ ለኔው ለተማሪሽ። ግሩም እኮ ነው። ለሷ ምንም አይደል ብቻዬን ማውራቱ አልፎም ጨርቄን መጣል በፍቅሯ ወላፈን ብኖርም ስቃጠል ራሴን ላጠፋ ከእንጨት ብንጠለጠል ከቁብ አትቆጥረው ለሷ ምንም አይደል። በእንባ ብታጠር ሳቄ ለቅሶ ሆኖ ወዜ ይገረጣ እንዳንዳች ተኖ ልቤ ቁስል ቢሆን ባያቅ እንኳ ድኖ ቀልቤም እሷን ቢለኝ ባይተዋት ጨክኖ ከደጇ ባልጠፋ ቤተስኪያኔ ሆኖ ለሷ ምንም አይደል ብቻዬን ማውራቱ አልፎም ጨርቄን መጣል በፊደላት ክምር ነድፊያት በብዕር ልክ እንደ ዳዊቱ ስደግማትም ብኖር እልፋትን ባነባት ገድሏንም ብናገር በዕለት ቀኖቼ ሳልሰለች ብዘክር አንድ ያለኝን ልቤን ለፍቅሯ ብገብር ለሷ ምንም አይደል ባልተዜማ ዜማ ባልተቀኘ ቅኝት ባልምሽ ማለዳ ባልጨለመ ጽልመት እሷኑ እያሰብኩኝ እሷን ባልምበት ለሷ ምንም አይደል የእምባዬ ዘለላ
ከዓይን የሚፈሰው ወተት መሳይ ጥርሴ መሳቅን ባያውቀው ለእሷ ምንም አይደል ጠባሳስ ለራሴው እሷን ጠቅም መስሎኝ ስለ እሷ ብለፋ ምንም አይመስላትም ብኖርም ስከፋ ጊዜያት ሳይገቡኝ አልፈውኝ ቢጓዙ የሕይወቴ ፋኖስ ባይሞላም መቅረዙ ለእሷ ምንም አይደል የኔ ድንግዝግዙ ለእኔ ባይልሽማት እንጂ ባልታደል ይህ ሁሉ ነገር እንዴት ምኗም አይደል እንዴት ምኗም አይደል። ማንሽ ማን ልበልሽ በምን ቃልስ ልጥራሽ ናፍቆቴ ፊደል ብደረድር አጣምሬ ብቀምር አጠሩኛ ቃላት ጠፋብኝ ፊደላት እናንቺን ለመግለጽ ልበደር ወይ አንቀጽ በዜማ በቅኔ የምትበልጡ ከኔ እስቲ ፊደል አምጡ ቃላትን መስርቱ እኔንስ ከብዶኛል እናንተስ ማውጡ ማስተዋል ከሰጣት ውበትን ካደላት ለሰው ልጅ አሳቢ አርጎ ከፈጠራት የእሷ ምክር ገብቶ በልቤ ካረፈ የምታወጣው ቃል ሞልቶኝ ከተረፈ ለዚች ለምትመክረኝ የድካሜ ብርታት እስቲ ማን ልበላት የተኛው ስም ልስጣት ለስሟ ስያሜ ጠፉብኝ ፊደላት እንግዲህ ካጠሩኝ ቃላት ከጠፉብኝ የፊደላት ጥምረት ትርጉሟን ካልሰጡኝ የኔ ባትሆን እንኳን ዝም ብዬ ልውደድ እንዲሁ በድፍኑ ዝም ብዬ ልውደዳት እንዲሁ በድፍኑ እንዲሁ በደፈናው የኔ ልብ ንግስት ብቻ ብዬ ልጥራት የኔ ልብ ንግስት ብቻ ብዬ ልጥራት። ስደግምሽ ብርታቴ ሳዝን መጽናኛዬ የድካሜ ብርታት ደስታሽ ነው ደስታዬ እምባዬ እንኳን ቢጎርፍ ሆኖ መንታ መንታ ያንቺ አይን ይቀላል የኔን አይን ፋንታ ለስራሽ ጾም አድረሽ እኔን አጠገብሽን ራቁትሽን ሄደሽ እኔን አለበስሽኝ እና ብልሽስ አሳንሼ የድካሜ ብርታት ያንስብኛል እንጂ አይበዛብሽ ቅንጣት። ናፍቆቴ እንዲህ እንደ ዛሬ በመካከላችን ንፋስ ሳይገባብን ፍጥረት ሳይፈጠር በእኔና አንቺ መሃል የነበረው ክፍተት አንድ ስንዝር ነበር አንቺ ሰማይ ሆነሽ እኔ ደግሞ ምድር በዚህ ስንዝር መሃል እስትንፋስ ያላቸው ሰዎች ተፈጠሩ እዚህ ሰዎችም ቅርብ ላለች ሰማይ የምድርን ኃጢአት ይነግሯት ጀመሩ ምድር ዘማዊ ነው ምድር ኃጣዊ ነው ብትሸሽው ይሻላል ይህ ዓለም ጠፊ ነው እያሉ ሲነግሯት የሰው ወሬ ሰምታ ሰማይ ፊኛ ሆና ትለጠጥ ጀመረ ከኔ ተለይቷል በሰዎች እስትንፋስ ወደ ላይ ተነፍታ ወደ ጎንም ሰፍታ እንጅማ አውቃለሁ እንጅማ ታውቂያለሽ የሰው ወሬ ሰምቶ ልብሽ ባይረበሽ እንዲህ እንደ ዛሬ ሳትርቂኝ በፊት ሰማይ ቅርብ ነበርሽ እንዳውም በዛ ስንዞር መሃል ያኔ የተፈጠሩ ዛሬ ላይ ሆነው ሰማይ ቅርብ ነበር እያሉ የሚያወሩ እድሜ የሰጣቸው ጥቂት ሰዎች አሉ የኔና ያንቺ ፍቅር የሚመሰክሩ እንዳውም ሌላ አይነት ማስረጃ ሌላ አይነት ምስክር ሰማይ ቅርብ ሳለሽ ምጣድ ሆኜ ምድር እንዲህ እንደዛሬው ነፋስ አቀጣጥሎት ነፋስ የሚያጠፋው እሳት ሳይፈጠር የሰው ልጅ ሁሉ በፀሐይ ብርሃን ምግብ ያበስሉ ነበር። ፀሐይ ውበትሽ ነው ጠዋት የምሞቀው ቀን ተቃጥዬበት ሌት የምናፍቀው ሌሊት ላይ ያመኛል ህመሜም አንቺው ነሽ ቀኑ ጨለማ ነው ነግቶ እስካይሽ ድረስ ትናፍቂኛለሽ መቼ ነው የሚነጋው ፀሐዩ ውበትሽ ምድርን የሚከድ ነው መርዙ መድኃኒትሽ በሽታዬን ገድሎ ህመሜን የሚያድነው ካፈቀሩት ጋራ እንኳን ለአንድ ሌሊት ላፍታ ያህል እንኳን መለያየት ሞት ነው
መቼ ነው የሚነጋው? ልቤን ይበርደኛል። ንጋት ላይ የሚሸሽ ወረተኛ ፍቅር ጤዛው በዝቶብኛል። አንቺ የሌለሽበት ራሴን ሳስበው ራሴን ያዞረኛል። ለራስ ምታት ህመም መድኃኒት እንዲሆን በሽታን የሚገድል መርዝ ነው የሚቀመም። እንጂማ አውቃለሁ፣ እንጂማ ታውቂያለሽ። የሰው ወሬ ሰምቶ ልብሽ ባይረበሽ እንዲህ እንደዛሬ ሳትርቂኝ በፊት ሰማይ ቅርብ ነበርሽ። እየሄዱ መጠበቅ ቶም በላይ በቀለ ወያ። ፍቅሬ ተረጅኛ በመጀመሪያው ቀን ገና ያኔ ሳያት ልቤን ሰረቀችው አብዝቶ አፈቀራት። እኔ መች አውቄ ለካ ልቤ ጠፍቷል ከኔ እሷን መርጦ ከጀም አምልጧል። ተይው እንጂ ፍቅሬ ፍቅርም ግፍ አለው። እኔንም ተረጅኝ ወይ አብድብሻለሁ። ፍቅሬን አትግፊብኝ እንጂ ያፈቀርኩሽ ልቤን አሳርፊው በሞቴ ለመንኩሽ። አፍቅሬሽ ነው እንጂ እኔ ምን አጠፋው? እንዲህ ያፈቀርኩሽ በፍቅርሽ የምቀጣው? እስቲ አንቺ ንገሪኝ ማፍቀር ኃጢአት ነው እንዴ? እንዲህ በሆንማ ፈጣሪም ስህተት ነው። እሱ ነው እንጂ ፍቅርን እኛን ያስተማረን። እኔ እንዳፈቀርኳቸው ተፋቀሩ ያለን። ታዲያ እኔ በምን በደልኩ? ምንድነው ጥፋቴ? አንቺን ማፍቀሬ ነው? ይሄ ነው ስህተቴ? ልቤን ሰጥቼሽ ነው አፈቀርኩሽ እንጂ ምንም አላጠፋው። አይ ፍቅሬ ተረጅኝ፣ ተይ ፍቅሬ ተረጅኝ። እስቲ አንድ ላይ እንሁን ያኔ እናምራለን። ከራሳችን አልፈን ሰው እናስቀናለን። ለተፈቀረ ሰው ምሳሌ እንሆናለን። በእርግጥ ከኔ ሌላ ሰውን አፍቅረሽ ይሆናል። እሱም ከአንቺ ይልቅ ያፈቅርሽ ይሆናል። እኔን አውቃለሁ፣ ይህንን አውቃለሁ። በጭራሽ አልካድኩም። አልገባኝም ብዬ እውነቱ ሌላ ነው። እኔም አፈቅርሽ ነው ከማንም አግንኜ። ለዓመታት ያክል ሰው የራበው ልቤ ዛሬ አንቺን አግኝቶ አፈቀርኩሽ ብልሽ ያን ሁሉ ስብራት በአንቺ ምክንያት ረስቶ መጠገን ስገባሽ በማያጽናናው ቃልሽ የልቤን ስብራት አንቺ ግን ድጋሚ በደልሽው፣ ሰበርሽው፣ ሌላ ጨመርሽለት። የኔ ሰባራው ልብ ለሁለት ተከፍሎ ስኖር ለዓመታት ማንም ማመን አቅቶት ራሱን ሲያስታምም ደልቶት ብቸኝነት ዛሬ አንቺን አምኖ ብቸኝነት ረስቶ አስታመመኝ ብለሽ ሁለቱን ስብራት ለአራት ከፈልሽው። ማስታመም አቅቶሽ እኔ ምን እላለው? ምንም አልል ሌላ ከአንድ ነገር በቀር ልቤን አትስበሪው ዳግመኛ በፍቅር። ይህ ነው ልመናዬ፣ ይህ ነው ጸሎቴ። አንድ ላይ እንሁን ለመንኩሽ በሞቴ። አልችልም ካልሽኝ ግን ነው በሀሳብ መሞቴ። አልችልም ካልሽ ግን ነው በሀሳብ መሞቴ። this is love, this is ፍቅር፣ this is love, this is ፍቅር። ቃሌን ሰጥሻለሁ ሀሳቤን ተረድተሽ አንዴን እንድጀምር እንጂ ተግባብተን ፍቅራችን። ቃሌን ሰጥሻለሁ ለዓለም ይተርፋል የእኛ ምሳሌያችን። እንደ አዲስ ምዕራፍ የፍቅርን ታሪክ ድጋሚ እንጽፋለን። ድንቅ እጹብ የሆነን ሮሚዮና ጁሊየትን እናስቀናቸዋለን። ቃሌን ሰጥሻለሁ አንቺ እሺ ብለሽ ተቀበኝ እንጂ የፍቅሬን ጥያቄ እጠብቅሻለሁ እስከ ሕይወት ፍጻሜ። ወገቤን ታጥቄ ሰጎን እንቁላሏን እንደምትፈለፍል አይኗን ሳታነሳ እኔም ቃል ገባው አንቺን ለመጠበቅ። ቢበዛም አበሳ ቃሌን እሰጥሻለሁ። የአፈር እርጥበት ለእጽዋት ሆኖ ፍሬ እንደሚያፈራ እኔ ምግብ ባጣ አንቺን አኖራለሁ ራብ እንኳን አልፈራ። ለአበቦች ፀሐይ መልካም ወቅት ሆነው
እንደሚያፈካቸው ላንቺ ከሆነማ የኔ ውበት ጠፍቶ ያንቺን ያደምቃቸው። ቃሌን ሰጥሻለሁ ፀሐይ ብርሃኗ ለዓለም እንደምትሰጥ ዳመናን አቋርጣ እኔም ሰጥሻለሁ ከብርሃን የሚበልጥ የፍቅር እርካታ። መብረቅ ከምስራቅ በርቶ እንደሚያዳርሰው እስከ ምዕራብ ዳር እኔም ቃል ገባለሁ ሕይወቴን በሙሉ ልኖር ከአንቺ ጋር ቃሌን ሰጥሻለሁ። አንቺን ከሚከፋሽ ከኔ ጋር ሆነሽ እየኖርን አንድ ላይ መኖር ይቅርብኝ ልሙት ነፍሴን ልጣ አንቺን ከፍቶሽ ከማይ እና እኔ ከሞትኩም ከኖርኩም ላንቺ ነው ውዴ አፈቅርሻለሁ። እሺ በይኝ እንጂ ፍቅሬን አትጠርጥሪ ቃሌን ሰጥሻለሁ። ፍቅሬን አትጠርጥሪ ቃሌን ሰጥሻለሁ።